ማይከል ያልጠበቀ መልክት ከሰሞኑን የምንሰማው በአለ ጥምቀት መከበር የለበትም የሚሉ አንዳንድ አልፎ አልፎ እየሰማን ነው በአለ ጥምቀት አይከበር የሚል በአለ ጥምቀቱ ማክበር ከተጀመረበት ጊዜ ጀምሮ እስካሁን ድረስ በቤተ ክርስቲያናችን ታሪክ የለም እኛ ባልፈለግንበት ጊዜ ማናከብረው በፈለግንበት ጊዜ የምናከብረው ባል የለንም ስርአታችንም አይፈቅድም ህጋችንም አይፈቅድም በማንኛውም ጊዜ ሰላምን አንግቦ ፍቅርን ጋሻ አድርጎ ይዞ ፍጹም ንጹህ ልብን ይዞ ወደ እግዚአብሔር መቅረብና በዓሉን ማክበር የየ ሁላችንም ግዴታ ነው ሰላም ውድና የተከበራችሁ የታማኝ ቤተሰቦች አሁን የደረሱን ሁለት ሰበር መረጃዎች አሉ የፈለገው ፈተና ቢመጣ ባለ ጥምቀቱን እያከበረን እንሞታለን የመጣውንም በጸጋ እንቀበላለን ሲሉ ብፁሕ አቡነ አብርሃም አስታወቁ አንዳንድ ቦታዎች ላይ ባለ ጥምቀቱ አይከበርም የሚል ነገር እየሰማን ነው እኛ ባልፈለግንበት ጊዜ ማናከብረው በፈለግንበት ጊዜ የምናከብረው በዓል የለንም ይህንን አስመልክቶም ቤተ ክርስቲያን ግልጽ መልክቷን ታስተላልፋለች ሲሉም የአደራና ጥንቃቄ ምልክት አስተላልፏል። የጥምቀት በዓል አካባብርን አስመልክቶም ከኢትዮጵያ ኦርቶዶክስ ተዋሮ ቤተ ክርስቲያን የተሰጠውን መግለጫ እናስደምጣችኋለን እንዲሁም ከሶማሊያ በተሰማው ሰበር መረጃ ዛሬ ጠዋት ከፍተኛ የመንግስት ባለስልጣናት አሳፍሮ ከአዲስ አበባ ወደ አርጌሳ ሲበር የነበረ የኢትዮጵያ አውሮፕላን በሶማሊያ መንግስት እንዲመለስ ተደርጓል ከኢትዮጵያ ጋር ጦርነት ለመግባት ዝግጁ ነኝ ያለው የሶማሊያ መንግስትም የኢትዮጵያ አየር መንገድ አውሮፕላን የአየር ክልሉን አልፎ እንደገባ አከልክሏል የሶማሊያ መንግስትና የኢትዮጵያ አየር መንገድም ስለ ክስተቱ ማብራሪያ ሰጥተዋል ክብራትና ክቡራን ሁለቱንም ሰበር መረጃዎች በዝርዝር እናስደምጣችኋለን እስከ ፍጻሜው አብራችሁን ቆዩ ቪዲዮን ላይክ እና ሼር በማድረግ ለሁሉም ያድርሱ ለቻነላችን አዲስ ኮኑን ሰብስክራይብ በማድረግ ቤተሰብ ይሁኑን እያልን ወደ ዝርዝሩ አለፍን በመጀመሪያም ከኢትዮጵያ ኦርቶዶክስ ተዋሪ ቤተ ክርስቲያን የተሰጠ መግለጫ ከፊታችን አርብ ጀምሮ የሚከበረውን የጥምቀት በዓል አስመልክቶ የቅዱስ ሲኖዶስ አባልና የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ብፁ አቡነ አብርሃም ዛሬ ረቡ ጥር 7 ቀን 2016 ዓ.ም ከሰዓቱን ባስተላለፉት መልእክት የፈለገው ፈተና ቢመጣ ባለ ጥምቀቱን እያከበርን የመጣውን በጸጋ እንቀበላለን አንዳንድ ቦታዎች ባለ ጥምቀቱ አይከበርም የሚል ነገር እየሰማን ነው ቤተ ክርስቲያን ግልጽ በሆነ መንገድ መልእክቷን ታስተላልፋለች ከዛ ውጭ የሚባሉ ነገሮች ትክክል አይደሉም በዓለ ጥምቀትን ማክበር ከተጀመረበት ጊዜ አንስቶ በአለ ጥምቀት አይከበርም የሚል በቤተ ክርስቲያናችን ታሪክ እስካሁን የለም ብዙ ፈተናዎች ብዙ ነገሮች አልፈዋል በእነዚያ ጊዜያት ሁሉ የሰው ቁጥር ያንሳል ይጨምራል እንጂ መከበሩ አይቀርም በገጠር ቤተ ክርስቲያን 50 60 ሰው እንኳን በማይገኝበት ባህሉ ይከበራል በማዕከሉ ደግሞ በሚሊዮን የሚቆጠር ሰው በተገኘበት ባህሉ ይከበራል የሰው ቁጥር አነሰ በዛም እግዚአብሔር ልብን ነው የሚያየው ስርዓቱን ህጉን ጠብቆ መከበሩን ነው እግዚአብሔር የሚቀበለው ይከበር አይከበር የሚለው ጉዳይ የቅዱስ ሲኖዶስ ውሳኔና መግለጫ እንጂ እንዲህ ቢሆን እንዲ ነው እንደዚህ አይነት አለባበስ ለብሰን ነው ማክበር ያለብን የሚሉ አስተያየቶች የቤተ ክርስቲያኒቷን ምንነት ያኮስሳል ያዳክማል ብለዋል እኛ ባልፈለግንበት ጊዜ ማናከብረው በፈለግንበት ጊዜ ደግሞ የምናከብረው በዓል የለንም ስርዓታችንም ህጋችንም ይህንን አይፈቅድም ህግና ስርዓታችን ጠብቀን በፍቅር በዓለ ጥምቀቱን እናከብራለን ብለል። በማንኛውም ጊዜ ሰላምን አንግቦ ፍቅርን ጋሽ አድርጎ ፍጹም ንጹ ልብን ይዞ ወደ እግዚአብሔር መቅረብና በዓሉን ማክበር የሁላችንም ግዴታ ነው በእግዚአብሔር መንገድ ብቻ እንጓዝ መድረኩ የእግዚአብሔር ነው በሰላም በፍቅር በትግስት ካላስፈላጊ ነገር ሁሉ ራስን ጠብቆ እግዚአብሔርን ማመስገን በአለ ጥምቀቱንም ልብ ማክበር ያስፈልጋል ሲሉም አስታውቋል በመንፈሳዊ ቀናት ተነሳስታችሁ እንዲህ ቢሆን የተሻለ እናደርጋለን እንዲህ እናደርግ እንዲህ አይነት ውጤት ያመጣል በሚል በዓለማዊ አስተሳሰብ በስጋዊ መንገድ የምትሉ ከሆነ ሃይማኖትን ከሌላ ነገር ጋር ማቀየጥ ተገቢ ስላልሆነ ይህንን እንድትተዉ በትህትና እንጠይቃችኋለን የአባቶቻችሁን የቅድስት ቤተ ድምፅ ብቻ ሰምታችሁም ይህን መልእክት እንድታስተላልፉ አደራ እንላለን ብሏል በየትኛውም ሀገረ ስብከት ያላችሁ ከቅድስት ቤተ ክርስቲያን በማዕከል ከመንበረ ፓትርያርኩም ሆነ ከቅዱስ ሲኖዶስ ያልተላለፉ መልክቶችን እንደ መልእክት ቁጥራችሁ እንዲህ ተብሏል አሉ በማለት አላስፈላጊ ስርዓት እንዳይኖር አደራ እንላለን ሲሉ ማክሏል የሰው ብዛት ቁጥር ያንስ ይጨምር ይሆናል እንጂ መከበሩ አይቀርም። ስለዚህ በመንፈሳዊ ቀናት ተነሳስታችሁ እንዲህ ቢሆን የተሻለ እናደርጋለን በሚልም የምትሄዱት የአባቶቻችሁን የቅድስ ቤተክርስቲያንን ድምፅ ሰምታችሁ ያንን መልእክት ብቻ እንድታስተላልፉ አደራ እንላለን አለመከበሩ ጎጃችን እንጂ ጠቃሚያችን አይደለም የፈለገው ፈተና ቢመጣ እያከበርን እንሞታለን ብሎ ነው ማሰብ የበዓሉ አለመከበር ጎጃችን እንጂ ጠቃሚያችን አይደለም ያሉት አቡነ አብርሃም የፈለገው ፈተና ቢመጣ እያከበርን እንሞታለን ብሎ ነው ማሰብ ለዚህ ደግሞ ግብፃውያን ጥሩ ምሳሌዎቻችን ናቸው በሀገራቸው ብዙ ፈተናዎች ቢኖርባቸውም እዚህ ጋር ሌላ ነገር ይፈጠራል ብለው በአል ከማክበር ወደኋላ አይሉም የፈለገው ተአምር ቢፈጠር በአሉ ቦታ ሄደው በአሉን አክብረው የመጣውን በፀጋ ሲቀበሉ አይተናል በሀገራችን እንደዚህ አይነት ነገር የለም አይኖርምም እግዚአብሔርም ጨርሶ አልተለየንም ተከባብሮ የሚኖር ህዝብ ነው ያለው ምሳሌ መጥቀስ እንችላለን ከሰሞኑን ብቻ ገና በአለ ጥምቀቱ ሲደርስ ከእኛ ቀድመው እንደኛ ከእኛ ጋር መልእክት ያስተላለፉት ሙስሊም ወንድሞቻችን ናቸው ከተራው አርብ ነው ስለዚህ በዚህ ጊዜ አስቀድመን የእኛን ስርዓት ፈጸመን ከዛም በኋላ ጽራት እንወጣለን መንገድ በመጥረቅ በማጽዳት የክርስቲያን ወንድሞቻችንን በዓል ሞቅደ መቃ አድርገው እንዲያከብሩ እንደግፋለን ሲሉ ነው መልእክት ያስተላለፉት ይህ ነው ኢትዮጵያዊነት ይህ ነው መልካም ጉሩብትና ሲሉም ተደምጧል ተከባብሮ የሚኖር ህዝብ ነው ምሳሌ መጥቀስ እንችላለን ከሰሞኑ ብቻ ገና በአለ ጥምቀቱ ሲደርስ ከእኛ ቀድመውም እንደኛም ከእኛ ጋራ መልእክት ያስተላለፉ ሙስሊም ወገኖቻችን ናቸው አርብ ነው ከተራው ስለዚህ በዚህ ጊዜ አስቀድመን የእኛን ስራ ፈጽመን ከዚያ በኋላ ደግሞ መንገድ በመጥረግ በማጽዳት የክርስቲያን ወንድሞቻችንን በአል ሞቅ ደመቅ አድርገው እንዲያከብሩ እንደግፋለን ሲሉ ነው መልእክት ያስተላልፉት ጽዳትም እንወጣለን ብለው ነው መልእክት ያስተላልፉት ይህ ነው ኢትዮጵያዊነት ይህ ነው መልካም ጉርበትና የየራስን ሃይማኖት ለራስ አድርጎ የጋራ በሚያደርገው ደግሞ መተባበር መተዛዘን ያንተ የኔ የኔ አንተ ነው መንገደ መንገዴ ነው አጸዳለው አስተካክልልሃለው ከጎንነኝ ሰላም ሰላምን ሰላሜ ፍቅር ፍቅሬ ነው የሚል ወገን እንደዚህ ነው በዚህ አጋጣሚ ኢትዮጵያዊ ሙስሊሞችን ከልብ አመሰግናለሁ ብለዋል በተደጋጋሚ አይተናል ኢትዮጵያዊ ሙስሊም ሁልጊዜም ይህንኑ ሲሰራ ነው ለዘመናት ያለፈው ወደ ኋላ ታሪካችን ቢጠቀስ አሁንም ወደፊትም የሚቀጥለው ይሄ ነው የነሱ በዓል ጊዜም እኛ በማስተባበር ፍቅር መስጠት የእኛ ባል ጊዜም እንደዚሁ ይቀጥላል ሲሉ ልባዊ ምስጋናቸውን አቅርበዋል ከዚህ ውጪ አቢ ኮሚቴው ሁሉንም ቅድም ዝግጅት እንዳጠናቀቀና በአሉ በልዩ ሁኔታ እንዲከበር ለሁሉም መመሪያ እንደተላለፈና መርሃ ገብሮቹም ለሁሉም ሀገረ ስብከት እንደተሰጠ ገልጸው ሁላችሁም በፍቅር በሰላም በመልካም ምሳሌው ናችሁ እስከ መጨረሻው ጊዜ ድረስ መልእክቱ እንድታስተላልፉ አደራ እንላለን መንግስታዊ የጸጥታ ክፍሎች በየማህበራቱ የተደራጃችሁ የኮሚቴ ልዩ ልዩ አባላት አባት አርበኞች የሀገር ሽማግሌዎች ወጣቶች ሁላችሁን በመቀናጀት ይህንን የፍቅር የሰላም የአንድነት ልዩ በዓል በፍቅር እንድናከብረው ቅድስት ቤተ ክርስቲያን ታስተላልፋለች ብሏል ልዩ ልዩ ነገሮች ሲገጥሙን እየተገናኘን እየመከርን እየዘከርን የምንጓዝባቸው ይሆናልን ብሏል በመጨረሻም በዚህ ድካም በዚህ ቅንጅት የወጣችሁ የወረዳችሁ አሁንም በዝግጅት ላይ ያላችሁ ሁሉ ከልብ እናመሰግናለን ከገጠር እስከ ከተማ ዋናው መዲናችን ድረስ በመናበብ በአሉም በፍቅር እንድናከብር ሲሉም መልእክታቸውን አስተላልፏል በአዲስ አበባ ጃ ሜዳም ጥምቀተ ባህሩ እየጸዳ የተዘጋጀ ነው የከተማ አስተዳደሩም እየደገፈን ነው በአሉ እንዲከበር ለተባበራችሁ ሁሉ ምስጋና እናቅርባለን በአሉ የሰላም የፍቅር እንዲሆን እንመኛለን ሲሉም መልእክታቸውን አስተላልፏል በሌላ ሰበር መረጃ ከፍተኛ የመንግስት ባለስልጣናትን አሳፎ ወደ ሀርጌሳ ሲበራ የነበረ የኢትዮጵያ አውሮፕላን በሶማሊያ መንግስት እንዲመለስ ተደረገ ኢትዮጵያና ሶማሌላንድ የፈረሙትን የወደ መግቢያ ሰነድ ተከትሎ በአዲስ አበባና ና ሞቃዲሾ የሰፈነው ውጥረት ዛሬም ተባብሶ ቀጥሏል ሶማሊያም የኢትዮጵያ አየር መንገድ አውሮፕላን የአየር ክልሏን አልፎ እንዳይገባ ከልክላለች ዛሬ ጠዋት ከአዲስ አበባ ወደ ሶማሊላንድ መዲና ሀርጌሳ ሲበር የነበረ የኢትዮጵያ አየር መንገድ አውሮፕላን የሶማሊያ አየር ክልል ከመግባቱ በፊት እንዲመለስ መደረጉን የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አስታውቋል የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ መስፍንጣ እንደተናገሩት ከአዲስ አበባ ተነስቶ ወደ ሀርጌሳ ሲጓዝ የነበረው አውሮፕላን ከሶማሊያ በኩል ፍቃድ የለውም በመባሉ ወደ አዲስ አበባ ተመልሶ ለማረፍ ተገዷል ወደ ሀርጌሳ የሄደ የነበረው አውሮፕላን ተመልሷል ምክንያቱም በረራውን ከጀመረ በኋላ ከሶማሊያ በኩል ፍቃድ አልሰጠንም የሚል ጥያቄ ተነስቶ ነው በማለት ሁኔታውን አስረድቷል መከ ተከታታይ በሆነው ፍላይት ራዳር 24 በተባለው ድረገጽ ላይ መመልከት እንደሚቻለውም ዛሬ የጥር 8 ቀን 2016 ዓ ም ሁለት በረራዎች ወደ ሶማሊያ ተደርገዋል መደበኛው የበረራ ቁጥር ኢቲ 372 ረፋድ 5 ሰዓት ላይ ሀርጌሳሌ ማረፉን ፍላይት ራዳሩ ያሳያል ይሁን እንጂ የበረራ ቁጥር ኢቲ 8372 የሆነው ዲሃቪላንድ 400 አውሮፕላን ጠዋት 2 ሰዓት ከ30 ላይ ከአዲስ አበባ ተነስቶ ወደ ሀርጌስ አቅጣጫ እየበረረ ሳለ የጅጅጋ ሰማይ ላይ በመዞር ረፋ ዳር ሰዓት ከ30 አካባቢ አዲስ አበባ ቦሌ ዓለም አቀፍ አየር ማረፊያ ተመልሶ አርፏል የሶማሊያ ሲቪል አቪሽን ዘጊቶ በወጣው መግለጫም የሶማሊያ ሲቪል አቪሽን ዘጊቶ በወጣው መግለጫም የኢትዮጵያ አየር መንገድ የበረራ ቁጥር ኢቲ8372 ፍቃር ስላልነበረው አርጌሳ ላይ እንዳያርፍ መከልከሉን አስተውቋል ባለስልጣኑ እንዳለው የኢቲ823 በረራ ከሶማሊያ ማግኘት የነበረበትን ፍቃድ ስላልነበረው የዓለም አቀፍ የበረራ ህግን በመተላለፉ ወደ ሀገሪቱ አየር ክልል እንዳይገባ መደረጉን ገልጿል የኢትዮጵያ አየር መንገድ ዋና ሥራ አስፈጻሚ አቶ መስፍንጣ ሰው የትኛው የአየር መንገድ አውሮፕላን እንዲመለስ እንደተደረገና እንዲመለስ በተደረገ አውሮፕላን ላይ ተሳፍረው ስለነበሩት መንገደኞች ተጨማሪ መረጃ ከመስጠት ተቆጥቧል ይሁን እንጂ የሶማሊያ የማስታወቂያ ሚኒስትር ዳውድ አዌሳ የኢትዮጵያ ከፍተኛ የመንግሥት ባለሥልጣናትን የያዘ አውሮፕላን ፍቃድ ስላልነበረው ወደ ሀርጌሳ እንዳይገባ ተከልክሏል ሲሉ ለቢቢሲ ተናግሯል ነገር ግን ወደ ተነሳበት መዳረሻ እንዳይበር ተከልክሎ ጉዞ የተስተጓገለውን አውሮፕላን በተመለከተ ንግግር ከተደረገ በኋላ በረራው ዳግም እንዲቀጥል መደረጉን አቶ መስፍንጣሶ ተናግሯል የሶማሊያ ሲቪል አቪሽን ባለስልጣንም ወደ አዲስ አበባ እንዲመለስ ከተደረጉ አውሮፕላን ውጭ በሁለቱ ሀገራት መካከል የሚደረጉ መደበኛ በረራዎች መቀጠላቸውን አረጋግጧል ከሳምንት በፊት ኢትዮጵያና ሶማሊያንድ የፈረሙት የወደብ ስምምነት ሶማሊያን በእጅጉ ያስቆጣ ሲሆን በሉዓላዊነቷ ላይ የተፈጸመ ጥቃት መሆኑን በመግለጽ አጥብቃ እንደምትቃወም መግለጿ ይታወሳል ክስተቱም ከአፍሪካ ቀንድ አልፎ በምስራቅ አፍሪካ ውስጥ ፖለቲካዊ ውጥረትን ፈጥሯል ክቡራን ተመልካቾች ለሰዓት ያዝናቸው መረጃዎች በዚሁ ያበቁ በሌሎች መረጃዎች ዳግም እስከምንመለስ በያለንበት ቸር ያሰማን ሰላም ለሀገራችን ሰላም ለኢትዮጵያችን ኢትዮጵያችን ለዘላለም ትኑር